የሚያነሳሳ አንድ የሆነ ለጦርነት የሚያነሳሳ ወደ ውትድርና የሚያነሳሳ ማስተውቂያ ነው። ስለዚህ አያ በሰውና ሲያይ ከሩ በታች በእጁ መዝሟል። በኋላ አንድ ነገር አለ። ጌታ ይህንን አለካሁት ለእኔ በእኔ ልክ የተሰፋ አይደል? የሃይማኖትን ልብስ የሚያለብሱ ሰዎች ሐዋርያው ጳውሎስ ጢሞቴዎስን የሚለው ከእነዚህ አይነት ሰዎች ምን በል ጮክና ጮክ በሉና ብለዋል። ራቅ። እግዚአብሔርን ሊያሳዩ ከማይወዱ ይቅርታ አድርጉልኝ፣ በጌታ ፍቅር ወዳችኋለሁ ክርስቲያኖች፣ ራቅ። የመለኮትን ልብስ የማያለብሷችሁ ሰዎች ራቁ። ስትርቁ አንድ ነገር ነው ምትሉት፣ ከእነሱ አይደለም የምትርቁ፣ ከነገራቸው ነው። ጌታ ኢየሱስ ክርስቶስ ፈሪሳውያን ምን አለ? ስራዎቻቸውን እንዳትመስሉ፣ እንዳትጠኑ፣ እነሱ ግን ስራቸው ጋር አትተባበሉ። ምን ማለቱ ነው? ዞር በልና ስለ እነሱ ጸል። ጌታ ይህንን የአምልኮት ልብስ አውልቅ፣ ከነሱ አውልቅ። አንድ ቀን ጌታ መልክ ለእናንተ ያመጣላችኋል። ለኢየሱስ እንደመጣ ምን አለው? ሕፃኑን የሚፈልገው ስለሞተ ወደ ቤተልሔም ተመለስ ብሏል። ሕፃኑ የሚገሉ ሰዎች ስለሞቱ ለሙሴም እንደዚህ ነው፣ አንተን የሚገሉ ሰዎች የሉ፣ ተነስ፣ ወደ ግብፅ ተመለስ። ስለዚህ ያለበሰው ይላል ሳውል የአምልኮትን ልብስ ነው ያለበሰው። የአምልኮትን ልብስ ነው ያለበሰው። መለኮት እግዚአብሔር መንፈስ ቅዱስ በኃይሉ ብቻ በቃሉ ብቻ ነው የሚመለከው፣ ከዚህ ውጭ አይመለከው። ይህንም ዮሐንስ ወንጌል ምዕራፍ ሁለት ናያለ። ይህንን ቃል በዚህ ስፍራ ተናግር ያለው ብዙ አንደግም፣ ግን ቢሆንም ማንሳት ግድ ነው። ጌታ ኢየሱስ ክርስቶስ ስለ ዘመን ሲናገር የመጨረሻው ዘመን ክርስቶስ ኢየሱስ በስጋ ከተወለደበት ዘመን አንስቶ በክርስቶስ ኢየሱስ እስከሚመጣበት ዮሐንስ ወንጌል ምዕራፍ አራት ማለት ነው፣ እስከሚመጣበት ዘመን ድረስ ያለው የመጨረሻ ዘመን ይባላል። ክርስቶስ ኢየሱስ ቤተ ክርስቲያንን ሳያድስ፣ ቤተ ክርስቲያን ሳትታደስ፣ ወገኖች ሳይታደሱ፣ ይሄ ነገር ሳይወልቅ፣ የእግዚአብሔር ክብር በምድር ላይ ሳይገለጥ፣ የእግዚአብሔር ብርሃን በምድር ላይ ሳይገለጥ፣ የእግዚአብሔር እውነት በምድር ላይ ሳይገለጥ ኢየሱስ ክርስቶስ ፍጻሜን አያመጣም። ዛሬ የመታደስ ዘመን፣ ዛሬ የመታደስ ጊዜ ነው። ዛሬ የአምልኮት ልብስ የሚወልቅበት ጊዜ ነው። ዛሬ የአምልኮት ልብስ የሚገፈፍበት ጊዜ ነው። ዛሬ መንገድ የሚጠረግበት ጊዜ ነው። ዘመኑና ሰዓቱ ጊዜው እንደዚህ አይነት ዘመን። ኢየሱስ ክርስቶስ ለዚች ለሰማርያ ሴት እንደዚህ የተናገረው ቃል አለ። በሌላ ስፍራ ላይ፣ በሌላ ቃል ላይ፣ በሌላ መልክ ተናግሬያለሁ። ዛሬ ግን እንዲህ ብዬ ልናገር ከቁጥር 10 ጀምሮ 14 ጀምሮ 22 ጀምሮ እንደዚህ የሚል ቃል አለ። ከ20 ጀምረን ኢየሱስም እንዲህ አለ፣ አንቺ ሴት በዚህ ተራራ ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ ምን አድርጊ? እመኚ። ምን እያላት ነው ያለው? አንቺ ሴት ምን አድርጊ? እመኚ። ምን ልመን? እኛ እናመልካለን እኮ ትክክል ነው። የምታመልኩትን እኮ አታውቁም እናንተ። የማታውቁት ለምንድን ነው? የአምልኮት ልብስ ለብሳችኋል። የሃይማኖት ልብስ ስለለበሳችሁ ከምታመልኩት ጋር ምንም መተዋወቅ የላችሁ። ስለዚህ ምን አላት? አንቺ ሴት እመኚ ለአብ የማትሰግዱበት ጊዜ። ጌታ ኢየሱስ ክርስቶስ ራሱ የሚናገረው ስለ አንድ ጊዜ ነው፣ ስለሚመጣ ጊዜ፣ ወደፊት ስለሚመጣ ጊዜ ሳይሆን አሁን ስላለው ጊዜ እንደሚመጣ እመኚ። እናንተ ሳምራውያን ለማታውቁ ትሰግዳላችሁ፣ እኛ ግን ድነት በአይሁድ ስለሆነ ለምናውቀው እንሰግዳለን። ጌታ ኢየሱስ ክርስቶስ እኛ ይላል። እነማን ናቸው? አይሁዶች አይደለም። አይሁዶችም ተነቅተዋል። ጌታ ኢየሱስ ምን አላቸው? በዚህ ቢሆን በእናንተ በኢየሩሳሌምም ለአብ የማትሰግዱበት ጊዜ ይመጣል። ምን ማለቱ ነው? የአምልኮ ልብስ እየለበሱ ሰዎች አሰግደውለታል። ነገር ግን የአምልኮን ልብስ የዚህ የመለኮት የአምልኮትን ልብስ የሚያጠፋ አንድ ነገር ጌታ ኢየሱስ ይዞ ስለመጣ እንደዚህ ብሎ አላቸው፣ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም መጥቷል። ጊዜው ነገ አይደለም። ጊዜው ዛሬ ነው። ከነገ ወዲያ አይደለም። ጊዜው ዛሬ ነው፣ አሁን ነው። አሜን ነው። ከኔ ጋር ናችሁ ወገኖች? ወይስ እንዳልኩት አይናችሁን ጨፍናችሁ ከፍታችሁ ሄዳችሁ? ክብር ለኢየሱስ። ጌታ ኢየሱስ ያለው አሁን ነው፣ ነገ አይደለም። ከኔ እኔን ክብር እንዳላይ የከለከለ ነገር ሊወስድ ጌታ ፈለገ። ዛሬ ሊወስድ የፈለገው ነገር ይህን ነው። ውሰዱ፣ አንሱት። እግዚአብሔር አዋጅ በላለው የሚያስ አዋጅ ይቅርታ ይሳይ አዋጅ
ሊያገኛችሁ ይፈልጋል ሊመጣ ይፈልጋል ወደ ኑሯችሁ ሊመጣ ይፈልጋል ወደ አገልግሎታችን ወደ ቤተ ክርስቲያናችን ወደ ነገሮቻችን ሁሉ የእግዚአብሔር ክብር ሊመጣ ይፈልጋል ክብሩን ስለምናስብ እንደሚመጣ ማሰቡ አያመጣው ነገር ግን እነዚህን እግዚአብሔር የተፈቀዳቸውን ቅድመ ዝግጅቶች ማረግ ክብርን ያመጣል አሜን በእውነት የሚሰግዱበት ጊዜ ይመጣል አሁን መጥቷል አብ እንደዚህ በእውነት የሚሰግዱበትን ይፈልጋል እግዚአብሔር መንፈስ ነው የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል ብሎ አላችሁ ይላል ጻፈ ወደ መጀመሪያ ክፍል እንጂ እና የመለኮት መልክ ወይስ የሃይማኖት መልክ የመለኮት ወይስ ያምልኩት በመጨረሻ ዘመን ሰዎች እነተኛውን አምላክ በአምልኩት መልክ ያመልካሉ ኃይሉን ግን ምን አድርገው ክደው ምንም ማለት ከጌታ ጋር ተስማምተን ከጌታ ጋር ተስማምተን መራመድ እግዚአብሔርን ክብር እንድናይ እግዚአብሔርን ክብር እንድንመለከት እንድንተከምበት ጌታ ኢየሱስ ክርስቶስ ባጭቃል እንዲህ ብሎ ተናግሯል የሚያመልኩት አለ እግዚአብሔር መንፈስ ነው የሚሰግዱለትም ማለት ለሰማርያዊቱ ሴት ሲናገር እኛ እንዲህ አድርገን ነው የምንሰማው ዳግማዊ ሳምራውያን እንዳይነሱ ዳግማዊ የሰማርያ ሰው እንዳይነሳ ምን ማለት ነው የሰማርያ ሰዎች በራሳቸው መልክ በራሳቸው ያምልኩ ስርዓት ያመልኩታል ግን ኢየሱስ ክርስቶስ ምን አለ አታውቁት በዚያ ይመለከም ማለት ወደ መጨረሻው ቃል ሄጂ ወጨረስ ያው ለሚከተለው ግዚያስ አሳልፈው ይሄው ያንን ቃል አንብቤ ጨርሳለሁ ለተኛ ጢሞቴዎስ ምዕራፍ 3 ነው ዛፍ ቅዱስ የኔ አዲሱ ትርጉም ላይ ከላይ ባለው ነገር ነገር ጽፏል ክህደት በመጨረሻዎቹ ቀናቶች የሚል ቃል ተጽፏል ክህደት እነዚህን ነገሮች እንድናስብበት ይሆን ወገኖች ለምን ቢባል እግዚአብሔር ክብር ሊገለጥ ነው ሊጠፉ የሚገባቸው ስራቸው ሊደርቅ የሚገባ ነገር ሐዋርያው ጳውሎስ ስለተጨነቀ በሱ ዘመን እንደዚህ ከነበረ ዛሬ እንዴት አይነስ ስለዚህ እንደዚህ ብሎ አለሱን ተናግሮ ይጨርሳል ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ይሄ የሚያስጨንቅ ዘመን የሚለው የሚያሳዝን ዘመን የሚያስተክዝ ዘመን እጅግ አደገኛ ዘመን ታውቃላችሁ ጌታ ኢየሱስ ክርስቶስ የሆነ ህይወት የሚወስደው መንገድ ምንድነው አለ ምን አይነት ነው ዮስ ይጨክበልን ጮክበል አባ ታውቃላችሁ የህይወትን መንገድ ያቀበለው ተናጋሪም ሰሚም ተናጋሪ ብቻ እንዳይሆን የህይወትን መንገድ ያሰፉት ክርስቲያኖች ብቻ ተሰሚዎች ብቻ አይደሉም ሰባኪዎችም ናቸው ወገኖች የክርስትና መንገድ ጠባብ ነው በቃ ጠባብ ነው ማለት ትርጉሙ ደግሞ ጠባብ ነው ጠባብ ነው ልናሰፋው አንችልም ደህንነታችን እጅግ ጠባብ ነው ድነናል ግን ልናስታውስ የሚገባን ነገር አንድ አለ በተስፋ እኛ ላይ ክርስቶስ ገብቷል ተስፋ እኛ ላይ ገብቷል ነገር ግን ይሄ ተስፋ ሊጠበቅ የሚገባ ነው ስለዚህ ጌታ ቤተክርስቲያንን ዛሬ የሚሰራ ዛሬ ቅዱሳንን ይሰራ ዛሬ በአካል ውስጥ ያሉትን ብልቶች ይሰራ እግዚአብሔር ዛሬ መስራት ይፈልጋል እያልኳችሁ ያለሁት እግዚአብሔር ዛሬ ክብሩን መግለጥ ይፈልጋል እያልኳችሁ ያለሁት ዛሬ እግዚአብሔር በቤተክርስቲያን ውስጥ በሙላት መገለጥ ይፈልጋል እግዚአብሔር በሰው ህይወትና ኑሮ በሙላት መገለጥ ይፈልጋል ነገር ግን እንዳይገለጥ የከለከሉ ነገሮች ከመኖራቸው የተነሳ እግዚአብሔር በምርኮ ለነበሩ ለእስራኤላውያን በባቢሎን ምርኮ ለነበሩ ትንቢተ ኢሳያስ ምዕራፍ 40 ላይ የተጻፈው በባቢሎን ለነበሩ ምርኮኞች ከምርኮ ለሚወጡበት ነገር የተጻፈ ቃል ነው እነሆ መንገድን ጥረጉ አስተካክሉ አስተካክሉ መንገድ ላይ ያለውን ነገር አንሱ ጥፋቶች ሁሉ ይነሱ ይህንን ቃል ወስዶ ሐዋርያው ጳውሎስ ይህንን ብሏል በመጨረሻው ዘመን የክህደት ዘመን ነው ወዳጄ ሆይ ይህንን አስብ ይህንን እወቅ እንዲህ ይላል ሰዎች ራሳቸውን የሚወዱ በአገልግሎት ውስጥ ራሔልና ያዕቆብ
أدامنا هيوان إساونا أبين ساولنا يساول وتادروج بزو لتانسو يمتشلوا أشونا دروجها ثاو قال لا شو مسألة كدوس بامينيا سامي الله سيدا فرانا الناس إذا هم أي ناقر ولا تسويش بس زمير بيتان ولا توما قال جا وش ناتشو ولا توما ده زمير بيت ميرو سويش ناتشو لأن دنيو أتوت هنا برونا ده لا ليلا نوات قام لا ليلا نوات قام هنا برونا ده لأن دنيو أتوت لأننا ليش قلنا نفنا عاجل ليش مولتوا لين تشكرين مولد مولد زمير كفتوانا كبر لا يسوس يوم زاير لكفته من نظر زاير من نفرابط سو ما مسكوتش انا ما نرجعلن صغاي سو ما نرجعلن بابساچا ايلن سلازي تشي سيتنستا حنا تصلياليچ كومبس بلا تچوحالچ او تلالچ عند لي ستاي باكي زاير ما صلون زلطوال الى نصاف باكي ستاي اينو انچفرا ستامل يفنانا تعلق ولي بفتو يسوس عندنا قومس تابس اچات نبر يسوس يعرف له تجاوني جنا طالعون يا تاچو سنو ثلاثنياو ميمتا اربعنياو ميمتا لكما زينك كزلوت يمتنسابت النجر كتبور بسچبت نجر يمتعملتبت النجر طور ثلاثنياو ملي اربعنياو ثلاثنياو مال አንድ ቀን ግን ካህኑ አያት ነው ምን ሆነሽ ነው ይንቀሳቀሳል እንትን ነገር ይሄ ምን ሆነሽ ነው ነፍሴን አፈሰሰ ነፍሴን የሚያፈሰው ሰዎች ስላሉ ክብር ለኢየሱስ ይሁን አሜን ስለነሱ እንኖራለን እነሱ በመጸለያቸው ቆመን እንሄዳለን የብዙ ሰዎች ጸሎት እንዳቆመኝ ነው ያውቃሉ እናንተም እንደዚሁ ስም መጠቀስ ምን አስፈልግ እኔ ማወቅም አልፈልግም ቤታቸውን ዘግቶ የሰማይ አምላክ ያያቸዋል እግዚአብሔር ቃል በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 10 ላይ ዋጋው በጄ ነው የሚል ቃል ታገኛለህ እግዚአብሔር የሚሰጠው ዋጋ ክብር ለኢየሱስ አልወለደች ራየላት ተገበላት ማስዋለላት ብዙ ነገር አላት እግዚአብሔር ደግሞ በቃ ነው ባርኮኛ ታዳሪ እንጂላ በሰጠኝ ከጸሎት የሚያስነሳ ብዙ ነገሮች አሉ ከጸሎት የሚያሰው ተነስተ ወንዴ ግን አንድ ቀን ለዚህ ለካህኑ ምን አለች ይላል መጽሐፍ ቅዱስ ነፍሴን አፈሰሰ አንድ ጥያቄ ጠይቄያለሁ እግዚአብሔር ልጅ እንዲሰጥ እግዚአብሔር ልመናሽ ይስጥ አሜን ብላለች እግዚአብሔር ልመናዋን ሰማ ሰባት የልጆቹ እድሜ አልተጠቀሰ ምን ያህል እንደሆነ የፈናና ልጆች ምን ያህል እንደሆነ አልተጠቀሰ ቢየን ነገር እዚህ ጋር ግልጽ የሆነ ነገር ስላለ የፍናና አገልግሎት አለ ስንያብ ያለው እሱም የማበሳጨት አገልግሎት አበሳጨት እንታበሳጨው ደግሞ ይጸልዩት ነው አንተ ጋር ይጸልዩ ሰዎች እሱም ይጸልዩ መጽሐፍ ቅዱስ ይሄን ነው ታበሳጫት ታስቆጣት ግን የሚያስገርም ነገር በአና ውስጥ የሚያስገርም ጉልበት እግዚአብሔር በተበሳጨች ቁጥር ወዴት ወደረክ የብስጭቷ ቁጣው የቁጣው ጉልበት ከፍ ባረቁት ወደረክ ለምን ጻድቅ ፈራጅ አለ ክብር ሊገልጥ ያለ አለ የሚያስገርማችሁ ነገር ሐና የጸለየችው ለፍናና ነው ሳሙኤል በመጣ ጊዜ እግዚአብሔር ክብር አለ ሳሙኤል በመጣ ጊዜ ምርኮ ተመለሰ ሳሙኤል በመጣ ጊዜ የነፍናና የሃይማኖት ነገር ሁሉ በሴሎ የነበረው ነገር ሁሉ ተገለበጠ ክብር ለኢየሱስ አሜን ኢየሱስ መጣ ለይሁነት ኢየሱስ ሲመጣ እግዚአብሔር እሳት ሲመጣ ለይሁነት ይመጣ አሜን አረ ለይሁነት ይመጣ አሜን በኑሮ ላይ ለይሁነት ይመጣ አሜን በህይወት ላይ ለይሁነት ይመጣ አሜን በእውቀት ላይ ለይሁነት ይመጣ አሜን በሰው ማንነት ላይ ለይሁነት ይመጣ በአገልግሎት ላይ ለይሁነት ይመጣ በአገልጋይ ላይ ለይሁነት ይመጣ አሜን ኢየሱስ ሲመጣ ለይሁነት ስለዚህ ምን አለ ይላል ሐዋርያው ቅዱስ ከተጨነቀባቸው ነገሮች አንዱ ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱትም ከተኞች ትዕቢተኞች ተሳዳቢዎች ለወዳጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እያለ ይዘረዝ እነዚህን ነገሮች ወደ ታች ነው
زيوس فتتكسوت نذروتش ولا عرات ولا عمست الميونو النسو يمنو فالكبوس خريوتش ناتش يلا قل النذي سووتش قال النذي سووتش يين النقر يتشكمو سووتش باوس قاتشو يتشكمو ناتشو باوس قاتشو يعلنو قل النذي سووتش ماملا فاقمو العلاقو يامل كارلو ديت يامل كارلو بغزابير فيت هايقومو ميقومالو بغزابير مهاكرا يقومو ميقومالو بغوباي مهاكرا يقومو ميقومالو عندما مالتنو عند عدم النان ده هوار يزي يبلسن የበለስን ቅጠል ሰፍተው ቆመዋል ያማኖት መልክ አላቸው ኃይሉን ክደዋል መንፈስ ቅዱስ የሚናገረውን ክደዋል ማለት ነው አራት ላይ ሄጄ መልእክቴን ልጨርስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትን አጋንንትን ትምህርትን እንደሚከተሉ መንፈስ በግልጥ ይናገራል ለቀይሁ የማስተረቅ ቃል ተሸክመዋል ሰዎች ለቃይሁን የማስተረቅ ቃል አለ ለዚህ ነው ጌታ ኢየሱስ የማስተረቅ ቃል አለ አሜን አሜን ከዛስ በኋላ ግን መታረቅ አለ አንቺ ለምን ቢባል ያምልኮቱ ልብስ አላቸው ያምልኮቱ ልብስ ይሄንን ይከለክለዋል የእግዚአብሔር ክብር እንዳይገባ ይከለክለዋል ስለዚህ እነዚህና ይሄንን የመሳሰሉት ነገሮች ጌታ ቢፈቅድ እኛ ጊዜ ምናየው መጽሐፍ ቅዱስ ሲናገር ነቢያቶች እንደዚህ አሉ እሱን ተናገር ይጨርሳል የእግዚአብሔር ቃል ወደኔ እንዲህ ሲል ምን ሲመጣ የእግዚአብሔር ቃል እኔ ጋር ከኔ በኋላ ማለት የእግዚአብሔር ቃል ነው ማለት ነው ወደኔ እንዲህ ሲል መጣ ምን ሲል እሱን ጥያቄ ይላችሁ እንዴ እኔ አላውቅም የእግዚአብሔር ቃል ወደኔ እንዲህ ሲል መጣ ሁለተኛ ልናገር የምፈልገው የእግዚአብሔር አፍ ይህንን ተናግሯል አለ ኢሳይያስ ምን የእግዚአብሔር ክብር ይከንታ ብራዘ ብትስማማ ባትስማ ሲስተር ብትስማሚ ባትስማ ክብር በደጃል ይገለጥ መንገለ ተረጉት ያገኙት ክብሩ ተሸክሙ ይሄዳል ከበረው የሚነሳበት ጊዜ እንደ ማርያም እግዚአብሔር ቃል ወደ ነው ዲሲ ዘሜር ማርካ